ሰላም፣ እንደምንድናችሁ? ደህና ናችሁ? እንደምን አላችሁ? ተጠፋፍተናል እና አሁን ስታዩ እንዴት ነው? ሰላምታ መጠየቅ እራሱ ጠፋብኝ። እና እንደምንድናችሁ? ሁሉ ሰላም? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ደግሞ አሁንም ስለ ጸጉር ጠይቃችሁኛል። ባለፈው በሰራሁት ቪዲዮ ስር እኔ ያወራሁት ነገር እያለ ስለ ጸጉር ነው የምትጠይቁት፣ ምክንያቱም በጸጉር ነው የምንታወቀው። እና እላችኋለሁ ጸጉሬ ቀለም አድርጌ ጸጉሬን ቀለም አደረኩት። አላደገም አልተጨመረም ልትሉ ትችላላችሁ፣ ግን እኔ የሚያጎላ ካሜራ የለኝም። በስልክ ነው የምቀርጸው። ካሜራዎች አሉ የሆነ አካብዶ ምናምን የሚቀርጹ፣ የእኔ ግን ብዙ የሚያካብድ አይደለም። ስልኬ ኖርማል ስልክ ስለሆነ እንደዚህ እንትን አድርጎ አይቀርጽም። ለማንኛውም ለእኔ እኔ ነኝ የማውቀው ልዩነቱን እና ለውጡን። ለእኔ በጣም ጥሩ ነው። ብዛቱ እንደ ዶሮ ነው እንደ ድሮው ነው። ከግንባሬ ትንሽ እንትን እያለ ነው። ለማንኛውም ልነግራችሁ ነው፣ ቀለም አድርጌ አይደል ነበረ። እንደዚህ ነው። ደረቅ ነው ጸጉሬ። መቼስ ጫፍ ጫፉ በጣም ነው የሚደርቀው። እኔ ጸጉር እንደዚህ አይነት ጸጉር ላላችሁ ሰዎች፣ እንደኔ አይነት ጸጉር ካላችሁ የሚረዳ ነገር ልነግራችሁ ይችላሉ። እንደዚህ ደረቅ ነው ጸጉር። እንግዲህ እንዲታይ ይሆን እንደዚህ ልራቅ ልበል ወደ ደረቅ ነው አውቃለሁ። ይታያል ብዬ ተስፋ አድርጋለሁ። እራቅ ሲል እራቅ ብዬ ለካ አሪፍ ነው። በጣም ቀርቤ ነው ለካ ምንም እንትን የማይል እና እንደዚህ ነው ፀጉሬ። ለምንድን ነው የምታሳይኝ እንዳትሉኝ ልነግራችሁ ነው አሁን። ኦኬ። እና ይሄ ቀለም በነገራችን ላይ ይሄ ያረኩት ቀለም ለእኔ በጣም ተስማምቶኛል። ቀለም በጣም ያበላሻል፣ በጣም እንትን ይላል ሲባል ሰምቻለሁ። እኔም ዝም ብዬ የሆነው ይሁን ብዬ ነው ያረኩት። ፊቴ በጣም ደክሞኝ ነበረ። እንደምታዩት እንደዚህ ጠውለግ ምናምን ብያለሁ። 2021 ከ2021 እስካሁን አልኳችሁ፣ እስካሁን ዋ ሰዓት በጣም ቢዚ ነኝ። በጣም ምን ብዬ ልንገራችሁ፣ በጣም እየተንቀሳቀሱ እየሄድኩ በቃ መንገድ ላይ ነይ በሉኝ። ቋንቋ እየተማርኩ እየሰራው ምን እያልኩ፣ ይሄ የራሴ ጉዳይ ነው። ግን ልላቸው የሚፈልገው ጸጉሬን ተጎዳ፣ በጣም ተጎዳ። ለዛ ልነግራችሁ ነው። እና እንቅስቃሴ ላይ በጣም እንትን መንገድ ላይ ስለነበርኩ ለጸጉሬ ጊዜ አልሰጠሁትም። እንትን አላረግም፣ ምንድን ነው ማስክ ምናምን አላረግም። እንደ ድሮ ቅዳሜና ይሁድ እረፍት ማድረግ ነው የምፈልገው። ጸጉሬ ላይ ተቀብቼ እንደዚህ እንደዚህ ማለት አልችልም። ግን ምን እንደማድረግ ልንገራችሁ። ምን አደረግኩኝ? ምንድን ነው ስሙ ሮዝመሪ አለ አይደል? የቅመም የስጋ ቅመም ነው ምናምን፣ እሱን ኦሊቭ ኦይል አድርጌ ሰራሁ ማለት ነው። ሙሉ ኦሊቭ ኦይል 700 ሚሊ ሊትር ነው፣ 700 አንድ ሊትር ያልሞላውን ከብዙ ሮዝመሪ ጋር ሰራሁ ማለት ነው። ከሰራሁ በኋላ ቁጭ አደረኩኝ። ፋስት 5 ወር እንደዛ ተጠቀምኩኝ ማለት ነው። ምንድን ነው የተጠቀምኩት? ጊዜ ስለሌለኝ ከስር በደንብ አደርጋለሁ ቅባቱን። ሁሉም ቦታ አድርጌ ተቀብቼ ጉንጉን አድርጌ እሰራለሁ። ብዙ ጊዜ ፀጉር እንትንናል። ዝም ብዬ እንደዚህ አድርጌ ነው የምሄደው። ይገርማቸዋል። እንደዚህ አድርጌ ነው የምሄደው። እንደዚህም ሆኖ እንኳን ውስጤ አይደርቅም። ያ እንደዚህ ውስጥ እንዲደርቅ ስለማልተው ጥሩ ነው። አሁን ደግሞ ለዚህ ለፀጉሬ እንትን አለ ክሬም። ከዚህ በፊት ብዙ ጊዜ አሳይቻቸው አውቃለሁ። እንደ ሊቪን ኮንዲሽነር አለ፣ እሱን አደርጋለሁ ማለት ነው። ከዛ እንደ ድሮ 24 ሰዓት ቁጭ ብዬ ማበጠር መስራት እንደዚህ የለም አልኳችሁ። ምክንያቱ ስራ ላይ ነኝ። እኔ ስራ ላይ ስለሆንኩኝ የግድ ፀጉሬን ስሰራ የነበረው በዛ ሰዓት ልጄ ትንሽ ስለሆነ ኪንደር ካርተን ስላልገባ ቤት ስለነበርኩኝ እንትን ማለት እችላለሁ። ሁሌም በየሳምንቱ ማስተካከል እችላለሁ። ግን በቃ ወይኔ እንደገና ልቆርጥ ደርሼ ነበረ። እና ለማንኛውም እንደዛ ጊዜ ስላልነበረኝ ቅባቱን ሁሌ አናቴ እንዳይደርቅ አደርጋለሁ። ሁሌ አልኳችሁ አናቴ አልደረቀም። አናቴ ብቻ ሳይሆን ፀጉሬ ላይ ይሄዳል ቅባቱ፣ የሚቀባው ቅባት ለፀጉሬም ይሆናል ማለት ነው። ስለዚህ ብዙ ሳይበጣጠስ እንትን ሳይል ይሄ ቀለም ደግሞ የተቀባሁት
እንትን ነው ምናልባት የምትፈልጉ ሰዎች ቀለም ትቀቡ የምትፈልጉ ሰዎች ካላችሁ፣ አንደኛ ቀለም ተቀቡ አልልም፣ ምክንያቱም ለሁሉም ሰው ላይ ስማማ ይችላል። ለእኔ ራሱ ልቀባ ነው ብዬ ብዙ የተወሰኑ ሰዎች ያንቺ ጸጉር በዛ ላይ ደረቅ ነው፣ በዛ ላይ እንደዚህ አመድ ነው፣ እንደዚህ ደረቅ ነው፣ ምን ልታረግ ነው? ወይኔ ተቀበሽ ማለት በቃ እንደምትቆርጭ እወቅ ያሉ እና ምን ስላችሁ በጣም ይበጣጠሳል፣ በጣም ይነቃቀላል ምናምን ስለኝ፣ እስቲ እድል እንሞክር እንዳልኳችሁ ፊቴ ድክም ብሎኝ ምናምን በቃ ክስ ታያችሁ። ይሄ የእርጅና ሊሆን ይችላል። ለማንኛውም በጣም ፊቴ እንትን ብዬ ስለነበረ እስቲ ትንሽ ለራሴ ትንሽ ፊትን ይገባችኋል ነ ስለ ቸኮልኩ ነው ስራ ልሄድ እና ትንሽ ፊትን እንድቀይርልኝ እስኪ የሆነ ይሁን። መበጣጠሱ መድረቁ መበጣጠስ አይበጣጠስም፣ ግን ድርቀቱ ሁሌም ደረቅ ነው ፀጉሬ። የትኛው ድርቀት እንዳይቀር ነው ብዬ ይሄንን ቀለም አረኩኝ ማለት ነው። ማይ ጓት ምን ብዬ ልንገራችሁ፣ ለእኔ እንደተስማማው ለሁሉም ይስማማል ማለት ግን አይደለም። ለፀጉሬ ግን እንዴት እንደተስማማው አልኳችሁ። አይነቃቀልም፣ አይሰባበርም፣ እንደዚህ ደረቅ ሆኖ እንዲሁም ለስለስ ያለ ነው። ለእኔ ይሆን ለእኔ ነው የምላችሁ፣ ለሁላችሁም ላይሆን ይችላል። እና እንደኔ አይነት ተቀቡ ያልተስማማቸውም ሊኖሩ ይችላሉ። ግን ለእኔ ፀጉር በጣም ተስማምቶ ታያችሁት፣ ምንም መሰባበር። በእርግጥ በእንትን አበጥሬ ያለው ምንድን ነው ስሙ፣ ይሄ ማበጠሪያ ያለ ትንሽ እንትን የሚያደርግ በሱ አበጥሬ ያለው። ዝም ብዬ 20 ደቂቃ 25 ደቂቃ እንዲበጥር ብጥር አድርጌ ማውጣት ነው። በጣም እሳት የለውም። ምንድን ነው እየደበዘዘ ነው። በጣም እሳት እስከ 200 አለ፣ ግን እኔ በ160 አድርጌ ቀስ አድርጌ አበጥራለሁ። እንደዚህ ይሆናል፣ እሳት አይጎዳውም ማለት ነው። እና እግዚአብሔር ይመስገን በጣም ጥሩ አይነት ነው ያለው። እና አሁን ብዙዎቻችሁ ስለ ፀጉር ስለጠየቃችሁኝ ነው የማታውቁ፣ ይሄ አሁን ፀጉር ሆኖ ነው ስንት ፀጉር እንደዚህ አይነት የምትሉ ሰዎች ልትኖሩ ትችላላችሁ። እኔ ግን ሰው ፊት ነው ያሳደግኩት እዚህ፣ ስለዚህ ምንም አይደለም። ሰውስ ምንም የሆነ ይሁን ለምኑም፣ ለመጀመሪያ ጊዜ ለምታዩኝ ይሄ ፀጉር ሆኖ ነው ይሄ ሽቦ ምናምን ለምትሉ ሽቦ ነው ፀጉሬ፣ አውቃለሁ። በጣም ደረቅ ነው፣ መቼም ቀድሜ መናገር ስላለብኝ ነው። እና ፀጉሬ በጣም ደረቅ ነው፣ በጣም ብዙ ነው፣ በጣም ከባድና ለማስተካከል አስቸጋሪ ነው። ቶሎ እንደፈለግኩ የሚስተካከል አይደለም፣ ግን ቢሆንም እኔ ነኝ ከሱ የሚበልጠው እንጂ እሱ ከኔ አይበልጥም። ስለዚህ እኔ እንደፈለግኩት ማድረግ እችላለሁ ማለት ነው። በተጨማሪ ደግሞ ፀጉሬን ሰርቼ ብታጠብ ብለ ጠይቅኛለሽ ልጅ፣ ፀጉርሽን ታጥበሽ አሁን ለምሳሌ ሰርቼ ብታጠብ እንዴት ብሎ ነው? አንደኛ ፀጉሬ እንዴት ብሎ ይነጻል ይጸዳል? ሁለተኛ ደግሞ እንትን ማድረግ የለብሽም ወይ? ሙሉውን ሻምፖ በደንብ አርገሽ በእጅሽ እንደዚህ አርገሽ እንዴት አርገሽ ታወጫለሽ? ቆሻሻው ደግሞ እንዴት ብሎ ከተሰረ ፀጉር እንዴት ብሎ ይወጣል? ከዚያ ደግሞ ኮንዲሽነር አርገሽ ማበጠር የለብሽም ወይ? እንትን ምላችሁ ምን እየሆነ ነው ቪዲዮ። ለማንኛውም እንትን ማለት አለባችሁ፣ ሊቭን ኮንዲሽነር አድርጋችሁ ማበጠር አለባችሁ ፀጉራችሁን። ሊቭን ኮንዲሽነር ጥሩ ነው፣ ይረዳል በጣም። እና እኔ እንደዛ ነው የማደርገው። በደንብ ከታጠብኩ በኋላ ሊቭን ኮንዲሽነር ጭንቅላት ላይ ሳይሆን ፀጉር ላይ ነው የሚደረገው። ፀጉሬ ላይ አድርጌ አበጥራለሁ። ከዛ ለማበጠር አያስቸግረኝም። ከዛ ተነስቼ ቅባት አድርጌ ለመጎንጎን ምን ለማድረግ ብዙ ስለማያስቸግረኝ እንደዛ አድርጋለሁ ማለት ነው። እና ተሰርቼ ፀጉር የምታጠብ ለምትሉ ሰዎች ተሰርታችሁ ባትታጠቡ ጥሩ ነው፣ ምንም ላይል ይችላል። የኔ ፀጉር ግን ለእኔ በጣም ቆንጆ ነው፣ ደስ ብሎኛል፣ ደስተኛ ነኝ በፀጉሬ። እንደ ተውኩት ማስተካከል እና ብዙ አይነት ቅባት ነው ማድረገው፣ ብዙ አይነት ማስክ ነበር ማድረገው። ያን አለማድረግ እና ይህንን ሁሉ ሳላረግ እንደዚህ በህይወት መቆየቱ ራሱ ለእኔ በጣም ትልቅ ነገር ነው። እግዚአብሔር ይመስገን እላችኋለሁ። መቼም ይኸው እንግዲህ እንደዚህ ሆኗል፣ እንዳያችሁት ነው። ግን ይሄ ካሜራ እንትን የለውም። በስመ አብ ፀጉር እንደዚህ ለእኔ እኮ እንዴት ይህ እንግዲህ የት እንደደረሰ ለእኔ። ለካሜራ ግን እንደዚህ ብሎ ነው የሚያሳየው። ምን አለበት አሁን ትንሽ ረዘም አድርጎ ቢያሳየው። ለማንኛውም ፀጉር እንደ እኔ ያለ ፀጉር ያለ ሰው ሊጠቀም የሚችለው ነገር እንዲደርቅ አለመተው ነው። በቃ ፀጉራችሁ እንዲደርቅ አለመተው። የእኔ ፀጉር እንዳልኳችሁ ስታይ ብርቅርቅ የሆነ ቅባት ምናምን እንደዚህ ፍርጭቆች አያርግም፣ ይዞ ቁጭ ነው የምለው እንጂ እንደዚህ አያብረቀርቅም። እና ሁሌም ፀጉራችሁ እስከዚህ ቅባት መውረድ ሳይሆን አናታችሁ ደረቅ ባይሆን ምርጥ ነው። ምክንያቱም ፀጉር ደግሞ ይስባል፣ ይወስዳል። ነፍስ አለው ይሄ ፀጉር ታውቃላችሁ። እና ከጭንቅላታችሁ ላይ ፀጉር ይወስዳል፣ ይደርሳል እስከ ጫፍ። ስለዚህ
አጉራቹ እንዳይደርቅ ማድረግ ነው እላለሁ። በተረፈ ደግሞ ጊዜ ሲኖረኝ እንዳልኳችሁ አሁን ጊዜ የለኝም እየተጣደፍኩ ነው ማወራው። ዊኬንድ እንዲህ ማስክ ምናምንም ሳረግ ወይም ስታጠብ ብዙ ማስክ እያደረኩ አይደለም፣ ግን ልታጠብ ስል የሆነ ቅባት አደርጋለሁ። ጊዜ ካለኝ ደግሞ እንዳልኳችሁ አንድ ነገር ስለጨረስኩኝ ያኔ ብዙ ነገር ነበረ ማድረገው፣ አሁን ግን ቢያንስ አንዱን ስላጠቃለልኩኝ ጊዜ ሊኖረኝ ይችላል። ጊዜ ካለኝ ደግሞ እንትንላቸዋለሁ ማለት ነው። እንግዲህ እግዚአብሔር ረድቶኝ ጆሮሽ ምንድን ነበር፣ ፀጉርሽ ከጆሮሽ በላይ ነው ነው ምን ነበረ፣ ፀጉርሽ ፀጉሯ ወርዶ ወርዶ ከጆሮ በላይ ነው የሚል ዘፈኑ እንኳን መቼም አይሆንም አይደል? አምልጫለሁ ከዛ መቼስ መቼ ፀጉሯ ወርዶ ወርዶ ከጆሮ በላይ ነው። የለም አሁን ከጆሮ በላይ የለም እናቴ። ይሄው እንግዲህ እንደዚህ እያደረግን እንደዚህ እናደርጋለን ማለት ነው። እና ለማንኛውም እንደዚህ ትቼ እንደዚህ መንከባከብ ትቼ እንደዚህ መሆኑ በጣም ለእኔ ደስተኛ አድርጎኛል። እግዚአብሔር ይመስገን። እንሰራለን ማለት ነው ቪዲዮ ለምትፈልጉ ሰዎች እና ይሄ እየጠቅማችኋል ብዬ አስባለሁ። አሳይን አሁን ስላላሳየኋችሁ ምንም አልገባኝም እንዳትሉ። ፀጉር እንዳይደርቅ አንድ ነገር አንድና አንድ ልረዳቸው የምችለው ነገር አናታችሁ፣ አናት ሲባል ይሄ ነው፣ አናታችሁ እንዳይደርቅ ፀጉራችሁ። እኔ ደግሞ አሁን ደግሞ ነገር አይደለም ለምንም ይሄ እንዳይደርቅ ማድረግ ነው ዋና ዋና፣ ከምንም በላይ ይሄ ነው በቃ። ከዛ ሌላ ነገር ሁሉ ተጨማሪ ነው። እዩት እንግዲህ ፀጉሬ ዊግ ነው የሚመስሉ፣ ጥንካሬው ነው እዩት። ግን ጥሩ ነው፣ ጠንካራ ስለሆነ ነው ምንም ሳላረግ እንዲህ ተበጣጥሶ አለመቅረቱ። ስለዚህ ጥንካሬውን ወዷለሁ። እንደኔ አይነት ፀጉር ያላቸው ሰዎች ጊዜ ሲኖረኝ ማረጋቸውን ነገሮች እንደዚህ እየሮጥኩም ቢሆን ቀርጬ ነው ቀርጬ ትንላሉ። አማርኛ ደግሞ እየጠፋብኝ ነው፣ ይቅርታ እንግዲህ ትረዳላችሁ እየተስፋ አድርጋለሁ። በተረፈ ሰላም ዋሉልኝ እና ፀጉሬ ለእኔ በጣም ተለውጧል። ቀለም እንደማረጌ በጣም ይሄ ቀለም ራሱ በጣም ተስማምቶታል። ምናልባት የምትፈልጉ ሰዎች ካላችሁ እንትን ልላችሁ ይችላሉ። እኔ ደግሞ ጋራንቲ የለውም፣ ጋራንቲርት አይደለሁም። ምክንያቱም እንዴት ነው ጋራንቲ የለውም፣ ጥሩ ሊሆን ላይሆን ይችላል ለእናንተ። ለእኔ ግን በጣም ተስማምቶ ፀጉሬ ራሱ እንደዚህ ሲይዝ ዋው በጣም ቆንጆ ነው። ለእኔ ግን እንዳልኳችሁ ዋው በጣም አሪፍ ነው ተቀቡ አልልም። ከእናንተ ፀጉር ጋር ላይሄድም ይችላል ማለት ነው። ለምኑም ቀለም ማድረጌ በጣም ተስማምቶታል። ተመስገን። ፀጉራችሁ እንዳይደርቅ ዋ ሰላም ዋሉልኝ። እንገናኛለን። ኮሜንታችሁን ደግሞ ጻፉልኝ። እዛ ስራ ቦታ ቁጭ ብዬ ላይ ይችላለሁ። ቻው፣ ደህና ዋሉልኝ።